ትንሣኤ፣ ትሕትናና 153 ታሶች። በቤተ ክርስቲያን የአምልኮ ካሌንደር ያለንበት ወቅት ዘመነ ፋሲካ ይባላል። ሰላምታችንም ክርስቶስ ትንሣኤ አሙታን የሚል አዋጅ ነው። ለቅዱስ ቁርባን ቅዳሴ በምንሰበሰብበት ጊዜ የምናነባቸው ምንባባት ሁሉም ይህን የጌታችንን ትንሣኤ የሚያመለክቱ ናቸው። ጌታ ኢየሱስ ከሞት ተነሳ። በዚህም የትምህርቱ ትክክለኛነት፣ የእግዚአብሔር መሲህነቱ፣ ለሰው ልጅ ያለው ብቸኛ ተስፋ እሱ መሆኑ ተገለጠ። ሰው ሆኖ መፈጠር ትርጉም የሚኖረው እርሱን በመምሰል ብቻ መሆኑ ታወቀ። የሰው ልጅ ሕይወት የማያሻማ ትርጉሙን አገኘ። ጥረቱን፣ ድካሙን፣ ልፋቱን ሁሉ ሞት በዜሮ እያባዛበት በመቃብር ድንጋይ ተደፍጥጦ ትርጉም የሌለው ወደ መቃብር የሚደረግን ጉዞ ኑሮዬ ብሎ ይኖር የነበረው የሰው ልጅ አዲስ ማንነት አገኘ በክርስቶስ ትንሣኤ። በክርስቶስ ትንሣኤ የሰው ልጅ ከሞት በላይ የሆነ ማንነት እንዳለው፣ ከመፍረስና ከመበስበስ በላይ ለሆነ ለዘላለማዊ አምላካዊ ትዳር እንደታጨ ተገለጠ። ይህ ዓይን ያላየው፣ ጆሮ ያልሰማው፣ ከዚያም በፊት በሰው ልቡና ያልታሰበ፣ እግዚአብሔር ለሚወዱት ያዘጋጀው በጌታ ኢየሱስ ትንሣኤ የተገለጠው እግዚአብሔር ድንቅ ሥራ የቤተ ክርስቲያን የመሠረተ ድንጋይ፣ የምእመናንም የሚኖሩለት ተስፋቸው ነው። ስለዚህም ከሌሎች በዓላት ሁሉ አብልጣ ቅድስት ቤተ ክርስቲያን ትንሣኤን 50 ቀናት ሙሉ ታከብረዋለች። እነዚህ 50 ቀናት የትንሣኤውን ምስጢር ዝግ ብለን እንድናስተውል፣ ምስጢሩን ከሕይወታችን ጋር እንድናስማማ፣ ሕይወታችንንም በትንሣኤው ቃና እንድንቃኘው የሚጋብዙ ናቸው። ዛሬ በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15 ያለውን በቅዱስ ቁርባን ቅዳሴ ላይ አንብበናል። ይህም ምንባብ በዚህ በዘመነ ፋሲካ ከምናነባቸው ምንባባት አንዱ ነው። እሁድ እሁድ ለቅዳሴ ስንገናኝ ከምናነባቸው ከተመደቡልን ትንሣኤን የሚያስታውሱ፣ ትንሣኤን የሚያመለክቱ፣ ትንሣኤን የሚያሳዩ ምንባባት አንዱ ነው። በዚህ ምንባብ ውስጥ ሐዋርያት ከኢየሩሳሌም ወደ ገሊላ ተመልሰው በጥብርያዶስ ባሕር አሳ ሊያጠምዱ ሲደክሙ እናያቸዋለን። በዚህ ምንባብ ውስጥ የምናገኛቸው ደቀ መዛሙርት ከትንሣኤው በፊት እንደሆነው ተበታትነው አንዳቸው ከሌላቸው ተለይተው ሲሯሯጡ በየአቅጣጫው አንዱ ወደ ኤማሁስ፣ አንዱ ወደ ሌላ፣ አንዱ ወደ ከወንድሞቹ ተለይቶ ሌላ ቦታ ተገንጥሎ ተለይቶ የምናገኛቸው ደቀ መዛሙርት አይደሉም። ወይም በፍርሃት አይሁድን ፈርተው በአንድ ቤት ሲሰበሰቡም ፍርሃት ሰብስቧቸው በር ዘግተው የተቀመጡ ደቀ መዛሙርት አይደለም የምናገኘው። እዚህ የምናገኛቸው ደቀ መዛሙርት ጴጥሮስ አሳ ላጠምድ እሄዳለሁ ሲላቸው 6 ደቀ መዛሙርት አብረው እኛም ካንተ ጋር እንሄዳለን ብለው ከወንድማቸው ከቅዱስ ጴጥሮስ ጋር ወደ ሥራ የሚወጡ ተባባሪ ወንድሞችን ነው የምናየው። የጌታን ትንሣኤውን ስላዩ ፍርሃት ርቆላቸዋል። ስለዚህ ይህ ጊዜ አይሁድን በመፍራት በቤት ውስጥ ተዘግተው ከተቀመጡበት ጊዜ ይለያል። ድፍረት አለ፣ ግን መጨከኑ ላይ ገና አልደረሱም። የምስክርነት ጥሪያቸውን ለመከተል ገና ኃይል አላገኙም። ስለዚህ በትንሣኤው ተጽናንተው አንድ ላይ በሐሳብ ከሚመስሏቸው ጋር ሰብሰብ ብለዋል። የጌታን ትንሣኤ ያየ ሰው ወጥቶ የቀመሰውን እውነት መመስከር ባይሆንለት እንኳ የዚያ እውነት ተካፋዮች ከሆኑ ወንድም እህቶቹ አይለይም። አቅሙ በፈቀደለት መጠን ከወንድም እህቶቹ የህብረት ኑሮ ይሳተፋል። እግዚአብሔር የሰጠውን ወንድም እህቶቹን ያቀርባል፣ አያሸሽም፣ ይቀርባል፣ አይለይም።
እያንዳንዳቸው ደቀ መዛሙርት ትንሣኤውን የቀመሱበት መጠን ልዩ ልዩ ነበረ። ጴጥሮስ ባዶውን መቃብር አይቷል፣ ታትፎ የተቀመጠውን መግነዙን ነክቷል። ዮሐንስ ባዶውን መቃብር አይቷል፣ ጴጥሮስ መግነዙን ሲነካው ተመልክቷል። ቶማስ ደግሞ ከሞት የተነሳውን የክርስቶስን የችንካር ምልክቶች የተወጋውንም ጎኑን አይቶ ዳሶ ጌታዬ አምላኬም ብሏል። ያዕቆብና ናትናኤልና በስም ያልተጠቀሱት ሌሎች ሁለት ደቀ መዛሙርት ደግሞ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ደጅ ዘግተው በተቀመጡበት ጊዜ በተሰበሰቡበት ሲገለጥላቸው ሰላም ለእናንተ ይሁን ብሎ የተዘጋውን በር አልፎ በመካከላቸው ሲገኝ ነበሩ። ሁሉም ትንሣኤውን ያውቃሉ፣ የትንሣኤውን እውነትነት አይተዋል፣ ቀምሰዋል። ግን የእውቀታቸው መጠን የእውቀታቸው መልክ ልዩ ልዩ ነው። በዚህ ልዩነታቸው ምክንያት ግን በሞት ፍርሃት ተይዞ የሚኖረው ዓለም በሚታወቅበት እኔ ይበልጥ የሚል ፉክክር አልተወሰዱም። የእኔ እውቀት ይበልጣል፣ እኔ የማውቀው ጥልቀቱ ከእናንተ ይሰፋልና፣ እኔ የማውቀው መልኩ ከእናንተ ይለያልና እኔን ስሙኝ ብለው ድምፃቸውን በወንድሞቻቸው በእህቶቻቸው ላይ አላነሱም። ትንሣኤውን ስለቀመሱ በዚያ በማርቆስ ወንጌል ምዕራፍ 9 ቁጥር 33 ወይም ሉቃስ 9 46 ላይ የምናገኛቸው በመንግሥተ ሰማያት ከእኛ መካከል የሚበልጠው ማን ነው እያሉ የሚሻኮቱ ደቀ መዛሙርት አይደሉም። ትንሣኤውን ቀምሰዋላ። እንደዚህ አይነት ፉክክር የሚያመጣው በሞት ፍርሃት ተይዞ የሚኖር ህሊና ነው። በሞት ፍርሃት ተይዞ የሚኖር ህሊና ነው መፎካከር፣ በዚህ በልጬ ልገኝ፣ አለሁ አለሁ ልበል የሚል። ትንሣኤውን የቀመሰ ከዚህ ነፃ ነው። ትንሣኤውን ስለቀመሱም ደቀ መዛሙርት ከእንዲህ አይነቱ ህሊና ነፃ ወጥተዋል። ስለዚህ ወንድማቸው ጴጥሮስ አሳ ላጠምድ እሄዳለሁ ሲላቸው በአንድ ድምፅ እኛም ከአንተ ጋር እንሄዳለን ሲሉት እንሰማቸዋለን። ዓለማዊ ፍክክር፣ ዓለማዊ ሽኩቻ የክርስቶስን ትንሣኤ ካለማወቅ ከሞት የተነሳውን ጌታ ኢየሱስን በሚፈተተው ህብስት ባለፈው ሳምንት በኤማሁስ መንገደኞች እንደሰማ ነው። በኤማሁስ መንገደኞች ታሪክ እነሱ ጌታ ኢየሱስ ክርስቶስን በተፈተተው ህብስት ነበር ያወቁት። ከሞት የተነሳውን ጌታ ኢየሱስ ክርስቶስን በሚፈተተው ህብስት አለማወቅ የሚወልደው በሽታ ነው ዓለማዊ ፉክክር። ይህ በሽታ ዓለምን ይዞ ሲያስገብረው ነው የሚኖረው። ቤተ ክርስቲያን ውስጥም ብዙዎችን በክርስቶስ በሰማያት ስፍራ ከፍ ብለው ከተቀመጡበት የጸጋ ዙፋን እያወረደ በዓለማዊነት ድንጋይ ላይ ሲፈጠፍጣቸው ብዙ ጊዜ ተመልክተናል። በቤተ ክርስቲያን የሁለት ሺህ ዓመት ታሪክ ውስጥ ይህ ከፍ ከፍ ብለው በክርስቶስ ጸጋ ከእግዚአብሔር ቅድስና ከእግዚአብሔር ልግስና ውስጥ ይኖሩ የነበሩ ሰዎች ወርደው የሚፈጠፈጡበት ከዚያ ጸጋ የሚወድቁበት ምክንያት ነው ዓለማዊ ፉክክር። ዓለማዊ ፉክክር ትንሣኤውን የማያውቅ በትንሣኤው ያልተፈወሰ ማንነት የሚወልደው በሽታ ነው። ደቀ መዛሙርቱ ጴጥሮስ አሳ ላጠምድ ነው ሲላቸው እኛ ምን አገባን ታዲያ ሂድ ብለውት ቢሆን ኖሮ ከጌታ ኢየሱስ ጋር በጥብርያዶስ ዳርቻ ድግስ መቋደስ ያመልጣቸው ነበር። ጌታ ኢየሱስ ክርስቶስ በጥብርያዶስ ዳርቻ ያዘጋጀላቸው ድግስ ያመልጣቸው ነበረ። ትንሣኤውን ማወቅ ከፉክክር በሽታ ነፃ ያወጣል። ፉክክር በሌለበት አንድነት ይኖራል። አንድነት ባለበት ጌታ ኢየሱስ ክርስቶስ ይመጣል አለ። ጌታ ኢየሱስ ክርስቶስ እንካችሁ ብሉ፣ ይህ ሥጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው ብሎ ያቀረበውን ቅዱስ ድግስ እንድንሳተፍ ያደርገናል። ከፉክክር ነፃ መሆን ደቀ መዛሙርቱ ትንሣኤውን ማወቃቸው
ከፉክክር ህሊና ነጻ አውጥቷቸዋል። ለምን? በትትና እንዲኖሩ አስችሏቸዋልና። ወንድማቸው ጴጥሮስ አሳ ላጠምድ ሊሄድ ነው ሲላቸው፣ አሳ ማጥመድ መከራ ነው፣ ትግል ነው፣ ድካም ነው። ያንን ለመቀበል ትትና ፍቅር ያስፈልጋል። ይህንን ትትና ፍቅር ገንዘብ ስላደረጉ ትንሣኤውን ቀምሰዋልና፣ ይህን ትትናና ፍቅር የራሳቸው ስለሆነላቸው ወንድማቸው ቅዱስ ጴጥሮስ አሳ ላጠምድ ሊሄድ ነው ሲላቸው፣ እኛም ካንተ ጋር እንሄዳለን ብለው ልባቸውን ከሱ ጋር ወደ ስራ አዘመቱ። ደቀ መዛሙርቱ ትትናቸው ያተረፈላቸው ሌላም ነገር አለ። ይኸውም ቀጥሎ የምናነሳው ነጥብ ነው። ሌሊቱን ሙሉ ሲደክሙ ያደሩ ደቀ መዛሙርት ፕሮፌሽናል አሳ አጥማጅነታቸው አንዳች ነገር አላተረፈላቸውም። የዚህ ዓለም ነገር እንዲህ ነው። ሰዎች ትጉህ ሰራተኞች ስለሆኑ ብቻ የተሳካ ኑሮ አይኖራቸውም። ባለሙያዎች ስለሆኑ ብቻ በስራቸው ስኬታማ ላይሆኑ ይችላሉ። እንዲህ አይነት አመድ አፋሽ ኑሮ ሲገጥመን ወይም ሌሎች ገጥሟቸው ስናይ እንግዲህ ፈጥነን ፍርድ እንዳንሰጥ ይህ ምንባብ የሚያስገነዝበን ነው። ቅዱስ ጴጥሮስ ፕሮፌሽናል አሳ አጥማጅ ነው። ባለሙያ የተጠራው ከአሳ አጥማጅነት ነው። የራሱ ጀልባም ነበረው። ያዕቆብና ዮሐንስም ከአባታቸው ጀልባ ላይ ነው የተጠሩት። እነሱም ፕሮፌሽናል አሳ አጥማጆች ናቸው። ግን ይኸው ሌሊቱን ሙሉ ሲደክሙ አድረው አንዲት አሳ እንኳን መረቡ ውስጥ መያዝ አልቻሉ። ደቀ መዛሙርቱ እውቀታቸው፣ ልምዳቸው አንድ አሳ እንኳን ወደ መረቡ እንዲገባ ማድረግ አልቻለም። ግን መቼም ድል ሁሉን ትሰበስባለች፣ ሽንፈት ደግሞ የተሰበሰቡትን ሁሉ እኔ ለዚህ ሽንፈት ኃላፊ አይደለሁም እያሰኘች ሁሉም እንዲሸሽ ታደርጋለች። አዎ፣ ይህ ግን የዓለሙ ልማድ ነው። በደቀ መዛሙርት ዘንድ ይህ ልማድ አለ። ይህ አልነበረም። ትንሣኤውን ቀምሰዋልና ወንድማቸው ጴጥሮስ አሳ ላጠምድ እሄዳለሁ ብሎ እንደሚያጠምድ እርግጠኛ ሆኖ ነበር የወጣው። ባለሙያነቱን ተማምኖ ነው የወጣው። ባለሙያ ነው፣ ሲያጠምድ ነው የኖረው። ግን ወጡ፣ አብረውት ወጡ። እነሱም እንይዛለን ብለው ተስፋ አድርገው፣ ግን የወንድማቸውም ብቃት የነሱም ሙያ የነሱም በጎ ፈቃድ አንዲት አሳ እንኳን ወደ መረቡ መጨመር አልቻለም። በዚህ ጊዜ ደቀ መዛሙርቱ ወንድማቸውን ጴጥሮስን ጥለው የሚሄዱበት ብዙ ምክንያት ነበራቸው። ይህን ሁሉ ላለ እንቅልፋችንን አጠን፣ አንድም አሳ ሳንይዝ እንዲህ መንገላታታችን ለምን ነው ብለው ጥለው መሄድ ይችሉ ነበረ። ግን አላደረጉትም። የጴጥሮስን ማጣቱን እየተካፈሉ አብረው እዚያው ጀልባው ላይ አደሩ። ማጣትን መካፈል አለ። ማጣትን መካፈል ማግኘትን ብቻ ሳይሆን ማጣትን። እንዲህ ያለ ትትና፣ እንዲህ ያለ ፍቅር፣ እንዲህ ያለ ልግስና ባለበት ጌታ ኢየሱስ ክርስቶስ ይመጣል። ከዚያስ መጥቶስ ምን ያደርጋል? ልጆች ሆይ አንዳች የሚበላ አላችሁን ይላል። ባዶ መረባችንን እያወቀ ባዶ ታንኳችንን እያወቀ አንዳች የሚበላላችሁን ይለናል። ባዷችንን እንድናሳየው ያው በግድ አይሰራማ፣ ፈቃደኞች መሆን አለብን። እንድንተባበረው ይፈልጋል። በዚህ ጊዜ ደቀ መዛሙርት ምን አሉ? ከባህር ማዶ ቆሞ ልጆች አንዳች የሚበላላችሁን ሲላቸው፣ ጌታ ሆይ ኧረ ምንም የለንም አሉት። የለም፣ አንድም የለም፣ ምንም የለም። በዚህ ጊዜ ምን አላቸው? በቀኝ በኩል ጣሉት፣ መረቡን በታንኳ በቀኝ በኩል ጣሉት አላቸው። በዚህ ጊዜ እምቢ አላሉትም፣ እሺ አሉ። በቀኝ በኩል ቢጥሉት 153 ትልልቅ አሶችን ያዙ። መረባቸው በአሳ ተሞላ።
መጎተት እስኪያቀታቸው ድረስ። ቅዱስ ዮሐንስ ወንጌላዊ በዚህ ምንባብ ውስጥ ከሰጠን ትረካ እቺ 153 የምትለው ቁጥር ትኩረት ትስባለች። ለምንድን ነው ይህንን ያደረገው? ለምንድን ነው ቁጥሩን የነገረን? እውነት እንደ 153 አዛ ቁጥሮት ነው እንድንል ያስገድደናል። ግን ቅዱስ ዮሐንስ ይህችን ቁጥር መጻፉ አንደኛ በጉዳዩ ላይ እዛ ያ ነገር ሲፈጸም ምስክር ነበረ ማለት ነው፣ በአካል ነበረ። 153 ስፔሲፊክ ቁጥር ነው አይደል? አንድ በቃ ንጥል ያለ ግልጽ ያለች ቁጥር ናት። እችን ቁጥር ያስቀመጠ እዛ አካባቢ የነበረ ሰው ነው። እሱ ራሱ እዚያ መኖሩን ያሳየናል። ሁለተኛ ነገር ደግሞ ይህ 153 ቁጥር ትዕምርታዊ ፋይዳም አለው። የሚገልጸው ምሳሌ ነው። የምን ምሳሌ ነው? የምን ምሳሌ እንደሆነ ደግሞ በዚያ በአራተኛው ክፍለ ዘመን የነበረ የቤተ ክርስቲያን አባት ቅዱስ ጄሮም የሚባል እሱ እንዲህ ሲል ይናገራል። በዚያ ዘመን ይላል፣ ይህ እንግዲህ በአንደኛው ክፍለ ዘመን ማለት ነው። በዚያ ዘመን በዓለም ላይ ያለው የአሳ ዝርያ 153 ነው የሚል እውቀት ነበረ። የሰው እውቀቱ እንግዲህ በዚያ ዘመን የነበረው ሳይንስ ነው። እንግዲህ በዓለም ላይ ያለ የአሳ ዝርያ በሙሉ 153 ነው። ስለዚህ ይህ 153 አሳ በመረቡ ውስጥ መግባቱ ቤተ ክርስቲያን በሐዋርያት ስብከት ከነገድ ከቋንቋ ከሰው ዘር ሁሉ ያሉትን ሰዎች መሰብሰቧን የሚያመለክት ነው ብሎ ይናገራል። ሐዋርያት በጴጥሮስ መሪነት አሳ ለማጥመድ እንደወጡ እንዲሁ የቤተ ክርስቲያን አገልግሎትን በሐዋርያትና በተከታዮቻቸው አገልግሎት እየተከናወነ ሰዎች ተበጣጥሰው ተለያይተው ተፈራርተው ከሚኖሩበት የነገድ፣ የቋንቋ፣ የባህል፣ የፖለቲካ ልዩነቶች ሁሉ ተዋጅተው ከዚያ ሁሉ ተዋጅተው ትንሣኤ ልቡናን አግኝተው የእግዚአብሔር ካህናት፣ ቅዱስ ሕዝብ፣ የልዑል ርስት እንደተባሉ የሚያሳይ ምስጢር ነው ይሄ የ153ቱ አሶች ጉዳይ። እንግዲህ በደሙ ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ዋጅቶ በትንሣኤ ልቡና ከሞተው ዓለም ለይቶ አስነስቶ የራሱ ያደረገንን አንድ ልጁን ጌታችን ኢየሱስ ክርስቶስን የሰጠን እግዚአብሔር አብ በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያን ከዘላለም እስከ ዘላለም ክብር ምስጋና